ከስድስት ቀናት በፊት በደቡብ አፍሪካ ፕሪቶሪያ የተፈረሙን የሰላም ስምምነት ተግባራዊ ለማድረግ የትግራይና የኢትዮጵያ ከፍተኛ የጦር መኮንኖች በኬንያ ናይሮቢ እየተወያዩ ይገኛሉ። ውይይታቸውም ባለፈው ሳምንት በተደረሰው ስምምነት መሰረት የትግራይና የኢትዮጵያ ከፍተኛ የጦር መኮንኖች በአምስት ቀናት ውስጥ ተገናኝቶ አፈጻጸሙን በተመለከተ እንዲወያዩ ባስቀመጡት እቅድ መሰረት ነው። ሁለት ቀናትን ያስቆጠረው የናይሮቢ ውይይትም በአስቸኳይ ሰብአዊ እርዳታ ወደ ትግራይ እንዲገባ ማድረግና የተዘጉ መሰረታዊ አውታሮችን ማስጀመር ቀዳሚ አጀንዳዎች መሆናቸውን አሜሪካ አስታውቃለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ለጋዜጠኞች በሰጡት መግለጫ እንዳስታወቁት በናይሮቢ እየተደረገ ያለውን ውይይት ከግጭት ማቆም ስምምነት በተጓዳኝ በአስቸኳይ ሰብአዊ እርዳታ ወደ ትግራይ እንዲገባና የተዘጉ መሰረታዊ አውታሮችን ማስጀመር ዓላማ ያደረገ ነው። ከትግራይ በተጨማሪ በአጎራባቾቹ የአፋርና የአማራ ክልሎች የተቋረጡ መሰረታዊ አገልግሎቶች እንዲጀመሩ የሚያደርግ ውይይት ነው ብለዋል። These concrete implementation steps reflect a commitment by both parties to quote unquote silence the guns. But more work remains. We understand the agenda for the Nairobi talks will also include the urgent need to expedite humanitarian assistance and restoration of services for Tigray and adjoining affected regions of Afar and Amhara. የሰላም ስምምነቱ ተግባራዊ ለማድረግ በሁለቱም አካላት እየተወሰደ ያለውን ተነሳሽነት መልካም ቢሆንም የጥይት ድምጽን ጸጥ ለማሰኘት ግን ብዙ ስራዎች ይቀራሉ። በናይሮቢ የተካሄደ ያለው የውይይት አጀንዳም በተደረገው ግጭት የማቆም ስምምነት መሰረት አስቸኳይ ሰብአዊ እርዳታ ወደ ትግራይ እንዲዳረስና በትግራይ ብሎም በአፋርና በአማራ ክልል የተቋረጡ መሰረታዊ አገልግሎቶችን እንዲጀምሩ ማድረግ ነው። በኢትዮጵያና በትግራይ መካከል በደቡብ አፍሪካ የተደረገው የሰላም ስምምነት ሰላምን ለማምጣት ወሳኝ እርምጃ መሆኑን የገለጹት ቃል አቀባዩ ሁለቱ ከፍተኛ የጦር አመራሮች የስልክ ውይይት ካደረጉ በኋላ አሁን ላይ ደግሞ በኬንያ በአካል ተገናኝቶ የፊት ለፊት ውይይት ማድረጋቸውን የተደረሰውን ስምምነት ተግባራዊ እንዲሆን ያላቸውን ቁርጠኝነት ያሳያል ብለዋል። አሜሪካ በሁለቱም አካላት የተደረገውን የሰላም ስምምነት ተግባራዊ እንዲሆን ከሌሎች የዓለም አቀፍ አጋሮች ጋር በመሆን ድጋፏን ትቀጥላለች ያሉት ኔድ ፕራይስ፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርም በፕሪቶሪያ የተፈረመውን ስምምነት ወደ ተግባር እንዲቀየር ለማገዝ በቦታው እንደሚቆዩ ገልጸዋል። ውይይቱን የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታ፣ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ፣ የአፍሪካ ህብረት ኮሚሽን እንዲሁም የኬንያና የደቡብ አፍሪካ ጄኔራሎች እየመሩት መሆናቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ አስታውቀዋል።